አመሰግናለሁ ሶዶና ትግስት እንደምን አመሽታችኋል ቀደም ሲል እንግዲህ የአማራ ክልል ርዕሰ መስተዳደር ዶክተር ይርቃል ከፋለ በ6ኛው ዙር አንደኛ አመት 3ኛው መደበኛ ጉባኤ የክልሉ ምክር ቤት የ2014 አጠቃላይ ሪፖርት ነበር የቅድ አፈጻጸም ነበር ያቀረቡት ከሱ ጋር ተያይዞ እንግዲህ ዛሬ ከሰዓት በኋላ በነበረው ቆይታ የክልሉ ምክር ቤት አባላት የተለያዩ ጥያቄዎችን ሲያነሱ ነበር በተለይም ደግሞ ከቀረበው ሪፖርት በመነሳት መፍትሄ ወይም ደግሞ የተጨማሪ ማብራሪያ ይጠይቅባቸዋል ይመለስባቸዋል ብለው ያሰቧቸውን ሰፋ ያሉ ጥያቄዎች ሲያነሱ ነበር ከተነሱ ጥያቄዎች መካከል እንግዲህ በተለይ የህዋት የሽብር ቡድን ወደ ክልሉ በመግባት የተለያዩ ጥፋቶችን ሲያደርስ በርካታ ወገኖች በዚህ የህልውና ዘመቻው ላይ በተለይ የሚሊሻና ሌሎች የኃይሎች እንደዚሁ ተሳትፎ ነበር በተለይ በጦርነቱ በህልውና ዘመቻው ወቅት ጉዳት የደረሰባቸው ወገኖች የተለያዩ ድጋፎች እንደሚያስፈልጓቸው በየአካባቢው ጥረት ሲደረግ ነበር ነገር ግን አሁንም እነዚህ ወገኖች የተለያዩ ድጋፎች ያስፈልጋቸዋልና የክልሉ መንግስት ምን አስቧል የሚል ጥያቄ ከተነሱት መካከል ጥቂቶቹ ናቸው በህዋት ወረራ ጉዳት የደረሰባቸውን አካባቢዎች ደግሞ መልሶ ለመገንባት ጥረት እየተደረገ ነው ነገር ግን አሁንም በተለያዩ አካባቢዎች የሚገኙ ወረዳዎች በተለይም በፊት ወረራ ተደርጎባቸው በነበሩ አካባቢዎች ተጨማሪ ድጋፎች እንደሚያስፈልጉ የክልሉ መንግስትም ሰፋ ያለ ቅድ መስጠት እንዳለበት የተለየ በጀትም እንደሚያስፈልጋቸው ሲነሳ ነበር ሌላኛው እንግዲህ የአማራ ክልል መንግስት በተለይም የጎረቤት ክልሎች ጋር የተለያዩ የህዝብ ለህዝብ ትስስሮችን ለማድረግ ጥረት እያደረገ ቆይቷል ከነዚህ መካከል ደግሞ በአፋር ክልልና በቤኒሻንጉል ጉሙዝ ክልል የአመራር እና አመራር መድረኮች ሲካሄዱ ነበር ይህ አመራር አሁንም ተጨማሪ እቅዶች ወጥተውበት መሬት ላይ በወረደ መልኩ እንደዚሁ ማብራሪያ ያስፈልጋልና ከህዝቡ ጋር ደግሞ የበለጠ ትስስር ያስፈልጋል ከአፋርና ቤኒሻንጉል ክልል ጉሙዝ ክልል ጋር ብቻ ሳይሆን ሌሎች ክልሎች ጋርም ጠበቅ ያለ ትስስር እንደሚያስፈልግ ብዙ አጀንዳዎች ያስፈልጋሉ እንግዲህ እንደሚታወቀው በተለይ የአማራ ክልልና የአካባቢው ተወላጆች በተለያዩ ሀገሪቱ ክፍል እንደሚገኙ ከነዛም ጋር ተያይዞ የተለያዩ ጥቃት እየደረሰበት እንደሚገኝ ከዚህ ጋር ሰፊ ማብራሪያ ያስፈልጋልና ምን አስቧል የክልሉ መንግስት የሚሉ ሐሳቦችም ተነስተውበታል ሌላው እንግዲህ በቀደም ሲል እንደሰማነው ወደ 10981 የሚሆኑ በህግ ማስከበር ዘመቻው የተለያዩ ወንጀሎችን ሰርተዋል ተብሎ የተጠረጠሩ ግለሰቦች ተይዘው ነበርና ከዚህ ጋር ተያይዞ እንግዲህ የክልሉ ህዝብ ቀድሞም ህግ እንዲከበርለት ይፈልግ ነበር ነገር ግን ከክልሉ ህዝብ ሚዲያዎችን በትክክል እየሰሩ ባለመሆናቸው የክልሉ ህዝብ በመታፈኑ ምክንያት የተሳሳተ ትርክት እየተነዛ ነው የሚገኘው ህግ የማስከበሩን ዘመቻ ወደ ሌላ አቅጣጫ እየተተረጎመ እንደሚገኝና ይህም ተጨማሪ ማብራሪያ ያስፈልጋል ከዚህ ጋር ተያይዞ ደግሞ ምንም ወንጀል ያልሰሩ በህልውና ዘመቻው ከፍተኛ አስተዋጽኦ ሲያበረክቱ የነበሩ ወገኖች ሁሉ እየታሰሩ ነውና ይህን ደግሞ የክልሉ መንግስት አስቸኳይ መፍትሄ እንዲሰጠው የክልሉ ምክር ቤት አባላት ሲያነሱ እንደነበር አይተናል ሌላኛው ደግሞ አሁን ላይ ቀደም ሲልም እንዳነሳሁት በክልሉ የክልሉ ተወላጆች በተለያዩ ሀገሪቱ ክፍሎች ይገኛሉና በተለይ በወለጋና አካባቢው የማንነትን መሰረት ያደረገ ጥቃት እየደረሰ ነበር ከዚህ ጥቃት ጋር ተያይዞ ግን የክልሉ ምክር ቤት ትልቅ አመኔታ ተጥሎበት በተለይም ደግሞ መንግስትን ተመራጩ መንግስት የተለያየ ውክልና ያስፈልጋቸዋል ተብሏል ነገር ግን ለክልሉ ህዝብም ሆነ ለተመራጩ የፖለቲካ ፓርቲ እኛ በወከለን መሰረት ያገለገል ነው አይደለም እንዲሁም ደግሞ ድምጽ ይሆን ነው አይደለምና ቢያንስ የክልሉ ህዝብ የክልሉ ምክር ቤት የራሱ የሆነ የሐዘን ቀን እንዲታወጅም ማድረግ ነበረበት የሚሉ ሐሳቦችም ተነስተዋል ከዚህ በተጨማሪ እንግዲህ በክልሉ አጠቃላይ የኢኮኖሚ እንዲሁም ደግሞ የፖለቲካ ዘርፍ ጉዳዮች ባለፈ የማህበራዊ ጉዳዮችን በስፋት የተነሱበት ነበር በዋናነት በተለያዩ አካባቢዎች በስፋት ሲነሳ ከነበረው መካከል የመሰረተ ልማት አገልግሎቶች ነው ከነዚህ የመሰረተ ልማት አገልግሎቶች መካከል ደግሞ የመንገድ ግንባታ ነው በክልሉ በሁሉም አካባቢዎች ማለት ይቻላል ተጀምረው የተቋረጡ መንገዶች በስፋት በምክር ቤት አባላት ሲነሱ ነበር እንዲሁም ደግሞ የጤና ተቋማት እንዲሁም ደግሞ ሌሎች የአገልግሎት መስጫ ተቋማትም ከትምህርት ጋር ተያይዞም አሁንም ሰፊ የሆነ ጥረት ያስፈልጋል የሚሉ ሐሳቦች ተነስተዋል ሌላኛው እንግዲህ በህዋት ውድመት የደረሰባቸው ተቋማት አካባቢዎች አሉ ከነዚህ አካባቢዎች መካከል ደግሞ በተለይም ደግሞ በራያ ቆቦ በሰቆጣ በጻግብጂና ሌሎች አካባቢዎች እንዲሁም በማይጸብሪና ዛሬማ አካባቢ የሚገኙ የህብረተሰብ ክፍሎች አሁንም በችግር ላይ እንደሚገኙና ልዩ ትኩረት እንደሚያስፈልጋቸው በስፋት ከክልሉ ምክር ቤት አባላት በስፋት ጥያቄዎች የተነሱባቸው ናቸው ሌላኛው እንግዲህ የግብርና ግብአትን በተመለከተ እንደዚሁ አሁንም በተለያዩ አካባቢዎች የማዳበሪያ ውድነት የምርጥ ዘር ጥራት እጥረት እንደዚሁም በምክር ቤት አባላት ተነስተዋል ይሄም
መንግስት አስቸኳይ የሆነ እልባት እንዲሰጠው ነው ያነሱት። የጤናና ጤና ስርዓትን በተመለከተ አሁንም የአምቡላንስ እንኳን የሌለባቸው አካባቢዎች አሉ። ከነዚህ መካከል በህዋት ወረራ ምክንያት ለምሳሌ ከአይና ቡግና አካባቢ የመጡ እንዲሁም ደግሞ ወደ ሰቆጣ አካባቢ የመጡ እናቶች በስፋት ያነሱት ከሆነ የህዋት የሽብር ቡድን በርካታ የጤና ተቋማትን አውድሟል። ከማውደም በላይ ደግሞ ለእናቶች የሚሆኑ አምቡላንሶችን ዘርፎ በመውሰዱ አሁንም አስቸኳይ ምላሽ እንደሚያስፈልጋቸው ነው ያነሱት። ሌላኛው ደግሞ የመብራት አገልግሎት ነው። በክልሉ በተለያዩ አካባቢዎች አሁንም የመብራት እጥረት ያለባቸው አካባቢዎች አሉ። ከነዚህ መካከል የሰሜን ወሎ ይገኛል። ሰሜን ወሎ አራት ከተማ አስተዳደሮችና ሁለት የገጠር ከተማዎች ላሊበላ ከተማን ጨምሮ የመብራት አገልግሎት እያገኘ አይደለምና ይሄም አስቸኳይ እልባት እንዲሰጠው በስፋት ተነስቷል። እንግዲህ ሶዶና ትግስት የምክር ቤቱ የከሰዓት በኋላ ውሎ አብዛኞቹ ጥያቄዎች ከሞላ ጎደል ነኝን ይመስላሉ። ባልደረባችን ምን ይችላል አዘዘው ከባህር ዳር በቀጥታ ላደረስከን ዝርዝር መረጃ እናመሰግናለን።